يا بجوتي تاسو سلمو قطر يطفابين سلونا يهلكو سلو قطركو من بغروتي تاسو شي قطر بتشاغن ميك اب كلاس نبركو ميك اب يالك كواس اندمتراغط درشيبتالو ا اراباييه واشاو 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 وي اي كبچو ديانو ني ناناتن مواشه تجمركو قرب كيزين إيه زنبيا لايم إيه زنبيا لالفن راسوني شالناو تلك لجناو بيجينو نجيك بارجومي أنت لك ماس قبضة هكتوني ندمسني بل جرونس أربا يبقى كم بولا بيسا ولا سبب يس يس جرون أربا أتاس يس من دينه يس جروني اندي كبالنا اندزي كبالنا اندزي يس انديت انديت ازي بقى دم مشيت نو يزال نبر اندي كينيكا رسوت منو نامي راسه وجهن بس ياس قبته جورون تيزاله لامس ديكا لامس ديكا هذاس أباني أرلو مكان تاتيزوم لامس ديكا أوه عندي أنا تناناك نو أنت ياس ساعة ياس لامس ديكا تشيل ميلان دي جمر بلي جمر شه عندي أنا جن عندي أنا بقى Yes, quite that jammer. Season a grand. Oh, jammer! Yes, we see Jalavaka. Jammer. Oh, Indian Tizochi, you miss my door snow. Vaka. You got Turk. Oh, you got Turk. So much bandy. My unit. Hunter? أنت تتزي تلفزيون تايلاندي؟ إيشي؟ إنت دورة تنس تنس قبل ناتنا؟ كوش يا تنا لو يقل فيس كمية تالين درسنا. أنت سوري موت. يا أبا قدم كتاعي على برني. أنت. تين دورة كيجالو. أنت. أربا يا يوكون. أنت. إنت كرا كرالدي. أنت. هم. الدنيا. ولا الدنيا. هرا ساعات اسكي مولاندا كفت. دوم كذي بحالة تلفزيون لما يسد فلك إني ناس فكر دهنو. بل نورم كون دولا ارى فيري دلو فيرمن دون اتاك انا بان ترمي ان كونت ناتين تشي تلفزيون لا يعلم وانت ان كون لمايت سنت قلبتي تبزبزون بقى كفل قلبتي بزبزين اني يعني كنت في ككلي بجنيفا كونفنشن تاسكسسي ارى انت بتشا اش نغري تمكسسو انت سرات سراتس سراتس لا نغرون يزي بيت من مين مبتيلين ارى مبتيلين تبدلك؟ استيل اسمع استيل اسمع من دينو بدل بلاي ستيشن جوزلين امبي بقى كلكم كاس لتشوتا كي تجوزلين امبي تي في لا اتايم يبي سران سرا بتشان متا انت وشتا بقدم ارن دي تاكيتا يغزاول اسو تاكيتا نو ديرغين دو نونجي ان انت ارغچا اتقم مننا چاما بچرسكو قطر ني مغزات علبي ليلا بوت اندز ايدل ሁሉ ማዲስ ጫማ ነው በየቀኑ የሚያረው ከኔ ይበቃል አይቀየርልህ አባት አስቀይረኛ ለምን አታስቀይረኝም እኔ ልጅ ይያለው በረባሱ አድርገ እኔ ተመረኩ አንድ ቀን አባቴን ጫማ ገዛልኝ ብዬ አስቸግረው አላውቅም እሱ ራሱ ነው አስበው ሰባተኛ ክፍል ስደርስ ሽፍን ጫማ ይገዛልኝ እስከ ሰባተኛ ክፍል እንቅፋት እየመታኝ ነው ተመረኩት ይሄ አውራጣቴ የሚተኩስ ታንክ እየመሰለ አንድም ቀን ግን አባቴን አማርሬው አላውቅም أنت متفلقة ونقر يدرق الله الجن أتامي سجن ميهو أباتي أنت مرة له تروس ران وليتنا يا رو عالجرس كومكو
በቃሽ አንተ ጥሩ አባት ነህ እኔ ደግሞ ጥሩ ልጅ አይደለሁ አረ እንዴ መመላለስ ጀመረ ተጎረመሰ ማለት ነው ጎረመስክ በጎረመስኩ 18 አመት በሞላኝ ምን ልትሆን አንተ ምንም ስለማትረዳኝ ካንተ ጋር ከምንጨቃጨቅ ራሴን ችዬ እወጣለሁ ራሴን ችለህ ትወጣለህ በጣም ጥሩ እስከዛው ግን እዚህ ቤት እስከኖርክ ድረስ በእኔ ህግ ነው የምትተዳደረው ግባ ስለ ትገባለ ውጣ ስለ ትወጣለ ተንፍስ ስለ ትተነፍሳለ አቁም ስለ ታቆማለ አለቀ እሺን ልተፍሽ ወይስ ልጅ ዛሬ በርግጫ ነው ምል በታንቆ سجد اسي اسي وي انت نينت صوره كوتي ميله دي ديرالني دي اندوم قمي لي برت اسمتچبت سيد اندوم قوا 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 يلال ولوك منين چبطون سراشلي يا من چبط يا ثليط چبطو امرونيال يالكو ماتا ساورال سماشيني ሰምቻለሁ እና ለምን አሰራሽልኝ ስሪሊን ብለህ ነበር እንዴ አይ ግድ ስሪሊን ማለት አለብኝ እንዴ እማየኮ ገና የሆነ ነገር አማራይን ስላት ወዲያው ሰርታ ነው የምታበለው ወሉቅ አቤት እኔ እኮ እናት አይደለም እሱ ማሽ ጠፋኝ አንተ እንደው ጭብጦ ሳይሆን መስታውት ነው የሚያስፈልግ መስታውት መስታውት ይበላል እንዴ እኔ እንዴ ኮድ ሌላ ምታስበው ነገር የለህም እንዴ እና ቆይ መስታውት ምን ያርግል መስታውት ምን ቆይ ፊቴ ላይ ምን አለ መስታውት ናስቲ ሙሉቀ ራስህ ምን ይታያል? እኔ ደኛ ሌላ ምን ይታየኛልና ግዴለ ትኩር ብለህ ራስህን እየው እቺ አፍንጫ ላይ ያለች እንትን የጠረፍኳት እኮ መስሎኝ ነበር ለካለች እስካሁን አፍንጫህን አይደለም ወደ ራስህ ወደ ውስጥህ ተመልከት ነው ያልኩት አብስትራክት ተቃርኖ መግነጢሳዊ የሆነ ውበት ህልቆ መሳፍርት የሆነ ጥበብ በልቶማቲ አንተ ምንም ተስፋ የለክ እንዴ እንዴ ተስፋ የለኝ አንተ እናቴ እናትና አባት ቤት በመጮት ቁጭ ብለህ አይንህን መቼም አትገልጥ የምን ምቾት ነው የምትይው እንዴ ከኔ በላይ ያልተመቸው ከርታታ ሰው አለ እንዴ? የምትንከራተተው ቁጭ አላለም እየሰራ ነው እንድትባል ነው እንጂ መለወጥ ብትፈልግ የእውነት መለወጥ አቅቶ አይደል? ምንድነው የምትይኝ እንዴ? እኔ ምን ሙሉቀን? መቼ ነው አንተ የራስህ ህይወት የሚኖርህ? ወጣትነትህ እኮ እንደ ቀልድ ያመለጣ ነው እንግዲህ እሱ አንድ እየፈቀደ ቀን እሱማ ፈቅዷል ያልፈቀድከው አንተ ነህ ምንድነው እንደዚህ ልክልክ የምትነግሪኝ ነው ጭብጦን ሰርተሽልኝ እንኳን ቢሆን እሺ እችላለሁ አሁን ግን በቃ ጊዜን ተጠቀምበት ቆይ እኔ ራስን መቻል አቅቶኝ ይመስልሻል ግን እነዚህን ደካማ ወላጆቼ ለማን ጥዬ እሄዳለሁ ብዬ ነው ስለማን ነው ስለ ዙፋን ነው ስለ አቶ መንተስኖት ነው ያው ሁለቱ ቢሆኑ እንዴ እድሜያቸው እኮ ሲደመር ከመቶ ምናምን አመት በላይ ነው እና የመቶ ምናምን አመት አዛውንት ወላጆቼን ጥለው ከዚህ ቤት ወጣ ማለት ግፍ ነው ግፍ ነው
ሙሉ ቀን ተው ራስን አጣጣለ እኔ ነግሬያለሁ ተናግሬያለሁ እና የጭብጦ ነገር ምን ምን ብሎ ራስ መቻላልን ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ ለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት ያልሚ ምርቶች ግሩም ጣማናት እንዴት እናገናይ አስናበል በገና በጥራት የሚመረቱት አልሚ ልዩ በርበሬ አልሚ በርበሬ አልሚ ሚጥሚጣና የተለያዩ የባልትና ውጤቶች በተለያየ መጠንና ዋጋ ቀርበውልናል። አልሚ ምርቶች የጥራት ልህቀት መልካም የገና በዓል። ቸጉድ ወቸጉድ እህ ምንድን አሰምኝም እንዴ ወቸጉድ ይያልኩ እኮ ነው እና ምን ሆንክ አይባልም እንዴ እሺ ምን ሆንክ ወቸጉድ ምን ሆንክ አልኩ እኮ ጠግቧል ማን ነው ልጅሽ ጠግቧል ደሞ ምን አደረከው ይሄን ተቃጥዬ ወቸጉድ ምለው ነው እንዴ ለሱ ትከራከራለሽ እንዴ አንቺ መቼ ነው ከኔ ሳይድ ከኔ ጎን የምትሆኚ ኦ ደሞ ከባሊና ከልጄ ልታስመርጠኝ ነው አሁን ማሳስበው የምታዋጭኝ የምታዛልቅኝ አልመሰለኝም እኔም ራሴን ችዬ መውጣት ያለብኝ መሰለኝ ምንድን ነው የምታወራው ወቸጉድ ኦ ቅድም አልከኩ ልበላ እንዴ ልበል ምን ሆንክ አልኩ ወቸጉድ አልክ ምን ሆንክ ሞሸቱ ሳንስ እዚህ ቤት መብት የለኝም 18 አመት ሞልቶኝ ካንተ ጭቅጭቅ ከዚህ ቤት መገላገልበት ቀን መቼ ነው አይለኝም እንዴ ምን ልሁን ብሎ ነው ቆይ ከዚህ ቤት ወጣለሁ የሚለው አበጣ ልቡ አበጠ ያላስተነፈስኩለት እንደሆን እኔ በስንቱ አይደለሁ ወይ ተው በስዬ ደሞ አንተ ከልጅ ጋር ለትጋባለ እንዴ እሱ እንደሆነ ዛሬ ተናገረው ነገ ይረሳዋል ዛሬ እንዴ ካለ ነገ የሚለውን ነው ማሰብ አዎ የሆነ ትምርትማ መስጠት አለብኝ የሆነ የሚያስጠ የሆነ ነገር ማድረግ አለብኝ ምን ልታደርግ ምን ልናደርግ ነው የሚባለው እኔም አንቺም ተናበን ትምርትም የሆነው ነገር ልንሰጠው ይገባል እሺ ምን እናደርግ አክለፍልፎት የለም በራሱ ጊዜ እጃችን ውስጥ ይገባል ስለሱ በማሰብ ጊዜ ማባከን አያስፈልግም እሄኒ بس የሚገርም ሙሌ ራሱ ገና ትንሽ ልጆች ሆነን 18 አመት ሲሞላኝ ከቤት ወጣለው ይያለ ይፎክር ነበር አይ ጥሩ ነው እንግዲህ እሄኒ 18 ሲሞላው ተያይዘው አብረው ይወጣሉ ወጭቁት ምን ወጭቁት ግን ምን ማለት ነው ወቸጉድ? ጃን ደስ የሚል ዜና አለኝ። አንተን እኮ ነው ደስ የሚል ዜና አለኝ። ምስል ብላ ከራሴ ጋር የሥራ አስፈጻሚ ስብሰባ ሳደርግ ቆይቼ ነው የመጣሁት። ባለ አንድ ነጥብ ያቋም መግለጫ ሞትቻለሁ። ራሴን ለመቻል ወስኛለሁ። ማለት ተከራይቼ ከቤት ልወጣ ነው። እውነት? ያው አሰገደች ስታይሏን እየቀያየረች ጭቅጭቅ አልተገለኝ ነው። ራሴን ችዬ ራሴን መቻል የሚያስችል ችሎታ እንዳለኝ ራሴን በመቻል አሳያለሁ። በቃ ጨከነ ከቤት ልትወጣ ነው ሙሌ?
አይ መጀመሪያማ አንዳንድ ጥናቶች ማድረግ አለብኝ። ያዋጭነት ጥናት ከማህበረሰብ አንፃር ያሉትን ተከዳሮቶች ምናምን ማጥናት አለብኝ። ያው ለዚህ ደግሞ ትንሽ ጊዜ ፈልጋል። አሪፍ ነው አሪፍ። እኔ ራሱ ከቤት ለቅቄ ልወጣስ ማለት እንዴ? የግድ እኮ 18 ዓመት እስከሚሞሉ መጠበቅ የለብኝ። ትልቅ ከዚህ ቤት እስከመውጣ እንዴት እንደቻልኩ ስትደርስበታል። ግን በምን ምክንያት ነው? ባክ ካባጌ ጋር ይጨቀጨቅ እሱ ደግሞ ይረዳኝ። እኔም እኮ እንደዚህ ነኝ። ጥልቅ በመሆኔ ተነሳ ማናቸው ማይረዱኝ። ሙሌ ቆይ ግን ውሸትና ወጣለው ምንም ያልከው ወድታችን ንግጣችሁ ነው? የምርን አይደለማ? የምርን ነው ግን ያው ትንሽ ጊዜ ያስፈልገኛል። እኔ ግን ወስኛለሁ ጊዜ አላጠፋ። የፈልጭምጡ የለም እኩዮቼ ራሳቸውን ሲችሉ የቸኮሌት አፍሳለቀማች ብያለሁኩት። ታናናሾች ራሳቸውን ሲችሉ ልጅ ሮጣል እንጂ አባቱን አይቀድምም ብያለሁኩት። ይሄ ትላንት የተወለደ አንድ ፍሬ ልጅ ከኋላ የተነስቶ ሊቀድመኝ አይደረግም። የሆነ ነገር ፈጥሬ መቅደም አለብኝ። በቃይ ከዚህ ቤት እወጣለሁ ስለው አባዬ ደነግጣል። እማ ደግሞ ዝም አትል። ከደነገጠ ደግሞ አንድ ነገር ይሆንብኛል ብሎ ተለማምጦ ይመለሰኛል። ስለዚህ የምፈልገውን ነገር ያርግልኛል ማለት ነው። ባክ ጭንጭን ዘዴኛም ድሮ ድሮ አንድ ሁለት ሞከረና ተሳክታልናለች። አይ አሁን ግን ጊዜው አይደለም። ሙሌ ሩሜት አስፈልግም። ስነ ስርዓት ማን ነው ማቶ? አራ ማታለልኩም ሩሜት ነው። ምንድን ነው ሩሜት? በጋራ ተከራይቶ በጋራ ሂሳቡን መክፈል። ኦ ደባል። ማንን? እኔን። ማለት ያው አባዬ ማስደንገጥ አለብን አላልኩም? አንተ ሰውዬ ልታስገድለኝ ነው እንዴ? ልጄን ከቤት እንዲወጣ አደረገ ብለው ይግደሉኝ? አባዬን እኮ ነው ማስደንገጥ ነው። ከምሬን እኮ አይደለም። አይሆንም። አረ በእናትህ ሙሌ፣ እኔ ነገር አልፈልግም። አይሆንም። እሺ ታኬታ ሲገዛልኝ ሽጪ ያንዱ ቤት ከላይ ከፍርላለሁ። አ በርግጥ ጓጉቻለሁ ግን አይሆንም አይሆንም። እኔ ደግሞ ትቻላለህ ብዬ ነበር ያሰብኩት። ግን ትረዳኛለህ ብዬ ማስቤ ነበር። ግን ምን ትሆናለህ ሙሌ? እባክህ ለማስደንገጥ ብቻ ነው። አዎ አዎ ይመረናል። አዎ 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 ካመረረ ወዲያውኑ ጥፍ ብለህ ትመለሳለህ። አዎ አዎ ያው ነገር ያለው ወይ የኔ ነገር አልፈልግም። ችግር የለም ችግር የለም። እርግጠኛ ነህ ግን ታኬታ ተሽጦ የቤክሪ ክፍላል? የሄሩቴ ወንድም መጣ። የሄሩቴ ባል ምን ነው ብቻህን? እንዴ ልጄ ነው ካለ እኮ አይታየም እንዴ? ስዞር ነው ያልከው ደካክሟል። አዎ ስንዞር ነው ያሉ የሚከራይ ቤት ፍለጋ። ቆንጆ ቆንጆ ቤቶችም አግኝተናል። አንድ የሚያምር ቆንጆ ቤት አይተን ነበር ግን በር የለውም ምን አጋሉ። አንድ ደግሞ ሌላ ቆርቆሮ ቤት አይተን ነበር ግን ስንመለስ አጣን። እንዴ ስንቴ ነው የምነግርህ? እሱ የዘበኛ ቤት ነው። በሴ ሄሮቴ ደስ የሚል ዜና አለኝ። ምስር ብላ። ምንድን ነው? ቤት ተከራይቼ ራሴ ልችል ነው። እንኳን ደስ አለህ! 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 በቃ ይሄ ነው የሚያስፈልገው። እንኳን ጨከን። ይሄ ነው የሚያስፈልገው። ዋው! ወስኩልኝ። እንኳን ደስ አለህ! ወይ ምን ነው በሴ? አይ በቃ እንትን አልከኝ፣ ስሜታዊ ሆንኩ። ጭንቀን ነበር ምናፍቀት። ይቅርታ ስሜታዊ ሆንኩ። ባንቺ ረግ ያምላክ እንኳን እንኳን ሰማ እንኳን ለዚያ በቃ ወደ አመጣው ደስ ሙሉ ያየ እንደዚህ ቆፍጠን እንደስትል ነው ጥሩ እ የኔ ወንድም እንኳን ደስ አለ። አዎ ደስ አለ። እኔ አንተም ደስ የሚል ዜና አለ? አዎ
ምንድን ነው እሱ? እኔም ራሴን ቺ ከሙሉ ቀን ጋር ወጣው። እኔ አታስቦሽ አይሆንም። እንዴ ለምን ደማ አይሆንም? ይሆናል እንጂ ምን ሆነሽ ነው? ሰው ራሴን ልቻል ሲል እኮ ማበረታታት ማገዝ ነው ያለብን። ይሆናል። እንዴ ሩቴ ምን ሆነሻል? እንዴ በራሱ ሚነሳሳ የህብረተሰብ ክፍል ሲገኝ ማገዝ ማበረታታት መግፋት ነው እኮ ያለብን። እንደሱ ሸናለስ። ታዲያስ አጋጣሚ ሲገኝ ማመጣቀም ነው። ታዲያስ አገኘ ቤት አገኘ? ያው መጀመሪያ ያ ያዋጭነት ጥናት ማድረግ ነው። ይሄ ምን ጥናት ነው? ምን ማለት ነው እንጂ መግባት ነው እንጂ ምን ሆነሃል? 10 አመት ልትፈጅ ነው እንዴ? እንደውም ዘኔ አንድ ማከራያት ቤት አለች ብሏል ትንሽ። እሷ ምትሆናችሁ ይመስለኛል። እሺ አይወደድም። አይወደድም እንተጋገዛለን። እኔ ያንድ ወር እችላችኋለሁ። እሺ ይሻላል። ያንዱ በቃ እንግዲያው የሁለት ወር እናርግላቸው። እሰይ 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 የሁለት እንደው በሶስት አይደል የሚጸናው ነገር? የሶስት ወር እንችላለን። የቀለድን እኮ ነው። ይሄ ኖክ ልጅ ነው። በዚህ ድሜ እንዴት ከቤት ይወጣል? ያምን ቀልድ? አዎ ቀልድማ የለም። ቀልድ የለም። በቃ አንዴ እኮ ተወሰነ። ከተወሰነ ወደ ኋላ የለም። ወደፊት አ ወደፊት አለቀ። እኔ አንተም እየቀለድክ ነው? አይ ይቀልልኳል ሜሞሪ ነው። አረ አረ ነው እንግዲያው በኋላ አዛ ወጥተ ሞክረ ኑሮ አልመች ብሎ ወደዚህ ቤት መመለስ ብትፈልግ ይቅርታ አድርግልኝ አባቴ፣ ጠግቤ ነው ልቤ በጥጋብ ተወጥሮ ነው ይሄንን ያሰብኩት። አንተ ማለት የዚህ ቤት ራስ ነህ። ከዚህ በኋላ እታዘዛለሁ፣ ምትለኝን እሰማለሁ፣ አደርጋለሁ ብለ ይቅርታ ለመጠየቅ ጉልበቴ ላይ ካልወደክ እዚች ቤት አትገባ። ይሄን ልባርክ። አረዛም የሚያደርሰን ነገር የለም። ማን የተናገረው? ይሄ ነው እዛም የሚያደርሰን ነገር የለም። እንዴ ቋንቋ ሁሉ የሱ ሆኖ የለ እንዴ? እዛም የሚያደርሰን ነገር የለም። እኔ ከወጣሁ እራሱ ስለማልመለስ ችግር የለውም። ኧረ ጥሩ ነዋ። እሺ መቼ ነው የምትወጡት? ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመኑን የዋጁ አዳዲስ ሐሳቦች ማፍለቁ ልዩና ተመራጭ። ማሚዬ እንዴት ነሽ? ዳድ እንዴት ነው? በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ። ዛሬውኑ ቦሌ ጊፍትስ.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ሁኑ። እሽታ የምን ሽታ ይመስላል? እንዴ እዚህ ቤት አይትሞታል እንዴ? ለም የነጻነት ሽታ ነው። የሆነ የሞተ ነገር አለ፣ ግን በአብዛኛው የነጻነት ሽታ ነው። ቤት ለምቦሳ ይንይ ያንተ እንቦሳ ሰራት ለምን ነው? ለነገሩ ማን አስተምረው? ግዴ ለምን ይንይ። ከዚህ በኋላ አባባል ባለማወቅ አትሳቀቅ። እኔ ማታ አስተምራለሁ። ሳሎኑ እንደዚህ ትንሽ ከሆነች መኝታ ቤቱ ምን ቢያክልም? እኔ ይሄ ሳሎኗም መኝታ ቤቷም ኪችኗም እቹ ነች። እሽቱ ጋር ነው የምተኘው። ገንዘብ አጠራቅሜ ራስን እስክትገዛ ከግርጌት ተኛለህ። በነገራችን ላይ ከሰው ጋር መተኛ ስላለመድኩ ለሊት ተፈራገጣለሁና ልረግጥ እችላለሁ። ያው ለጥንቃቄ ብዬ ነው። እሺ አንይቱ ጋኝ ነው ቲቪ ነው ቲቪውስ ሙሊ በሪሞት የምትደበቀው ያለች አይደል? የለም ቲቪ የለም። በቃ የኔ ነው ወጣው። ችግር የለም አታስብ። ይሄ ነው ያለው እዛኛው ቤት ያለው ሁሉ ቁጭ ብለ ስለምታይበት ያንተ መሰለ እንዴ? የእናትና የአባት ነው
هني نطعنا تشتت أقوي ملوكان ملوكان أرانا أبو الناوش تاته أولا توانكونو بنا كاشتاتين هل تتام سلامي لكونو داري كمت وعي توتان هلا يوتن يتيد ستيق أبو الناوش كوي كوي مرايو لو دي إشي منو نو نو ألقيت كده. أنت كسوتشوس. يتعب. عندي أسكت. تزرفني عندي. هاي. هل تزرفني؟ لا. لجأت شوف ملوك أنا. إراسون شلو. بيت كرايت وطول. قدام بودا مارك انقبال حقاما عايزو يرا فور قوانقوا ما استمرالوشي منو ما تساقق اهون يتقناتنا اثرا بروغرام من نوت علن ياس ياس طاف مرايشي سنيو ياس طاف سنيو اقرهن واستكتنا የራፖር አጻጻፍ ዘዴና መሰረታዊ የምሳሌያዊ ንግግሮች ስልጠና ያዝ ቆለም ምንድን ነው ግሪን ሆስት ምዘፈፈው እንዴው ፍደኗ ማክሰኞ ወል ማክሰኞ ግሪን ሆስት ዘፈዝፍና ሂሳብና ስነ ስዕል ቆይኒ ማጥናት አስጠልቶኝ አለ እንዴ ከዛ ቤት የወጣሁት አይደለም የማጥናት ዘዴውን ስላላወቀው እንጂ ጠልተው አይደለም የጠላው ትምርቱ ነው የሰኞን ሰርዘው ሰርዘው እና ሰኞ እግርህን ወስ ተፈዘፈና የማጥናትና የስነ ጽሁፍ ፍቅር ማስረጽ በለጸ ሮብ እግርህን ወስ ተፈዘፈና ታሪክና ስሞኪንግ እንግሊሽ ስሞኪንግ እንግሊሽ ስፖኪን እንግሊሽ ለማን ፈልገን ያውሉ ያውሉ ያስ ሐሙስ እግሩን ወዘፍዘፈ አማርኛና የነባ ፍቅር ማስረጽ እኔ ምን ልበስይ? አይ አሁን እንደው በዛው ለምዶበት ቢቀርስ? ማን ነው እሱ? ሄድ ነው? እ ለምዶበት ቢቀርስ? አይ አይ አረ እ ያው ልጅ አይደል ለይዞትን እንደውጣ ቢቀርስ በስይ? አረ ይመጣል አንድ ቀን አትርም? እርግጠኛ ነህ? አረ ተኝ ደ ካልመጣ ግን ራስዎ እጅ አመጣውሉ ሩቴ ይመጣል ይመጣል አይታይሽም አሁን እሱ ሙሉቀን ለምዶ ሲቀር እንኳን እሱ አንቺ ለምደሽዋል ሙሉቀን ሳምንት ሁለት እግርን ውሃ ውስጥ ዘብዘፈ ሂሳብን በድጋሚ በድጋሚ ማጥናት ሄይ ሄይ ዴ ሄኒ ትኛለ እንዴ ምን ውሃ ላምጣል እግርም ዘፈዘፈበት ትኛል ቸልኩ እኮ ውሃ ጠቀም ኩለዚ ነው ምን አልቻልኩም በቃ በክቶኛል ምን ነው በቃ እቤት መመለስ አለብኝ ምን ካደባል ነው እንጂ ራሳችንን መቻል ለጻን መውጣት አለብን ብለን መምጣታችንን ማጥርታ አሁን አቃተን ብለን ብንመለስ መሳቂያ መሳለቂያ ምን ነው እኮ ይሄ
እኔ ክምሪን አልነበረ እኔ መች እንደዚህ ምረሉ ቢጠብቁ አይ እንግዲህ ነዚ አሞቱ ከፈሰሰው ጋር መኖር አልፈልግም እንደዚህ ምትል ከሆነ ራስን እንችለ ተከራይ ተመኖር ትችላለህ አት ተደብራ አታስደብረኝ በላው እንደይ ሽንኩርት ላጥ ሹሮን ሰራለህ ምን ትላለህ ሽንኩርት ላጥ ዝቤት ውስጥ ያለ ሱራ ተበልቶ ያቃል እህሉ ራስ እኮ አልዋጣል የኔ ራስ እንዴ ተረጋጉ እንጂ እኛ እንደምንናፍቀው እሱም እኮ ይናፍቀናል ግን መማር አለበት እኛ ሳንሆን ወደሱ ምን ሄደው እሱ ነው ወደኛ መምጣት ያለበት መማር አለበት ገባሽ እኛ ያለንን ዋጋ ለሱ ያለንን ዋጋ ተረርቶ መጥቶ ይቅርታ መጠየቅ ያለበት እሱ አላቅልም በስዬ ይሄጃ መጣው የት ነው እንዴ ትጣይኛለሽ ልጁን ላስተምርበት ልጅ ታበላሽዋለሽ ገና ለገና አንተ አስተምራለሁ ያልኩሽ እኮ ይመጣል ሄሩቴ ታገሺ ይመጣል ይመጣል በስዬ ራት ሰዓት ላይ ይመጣል አልከኝ የት አለ ይመጣው እኮ ራት ሰዓት ነው ያልኩሽ አሁን ራት ሰዓት ነው እንዴ እንደ የቤቱ እኮ ይለያያል ራት ሰዓት እንዴ የተቆረጠ ጊዜ የለውም እኮ ስትበይ ነው ራት አሁን እኛ በላን አሁን ይሄ ራት ሰዓት ግባ ግቡ ግቡ ይግቡ ግባ ጥርስ ብሩሽን ረስቼ ነበር ልወስድ ነው የመጣሁት እኔ ደህና ነህ ተመስገን እስካሁን ሆንኩት ያልፈሰሰ እሰይ አማርኛው ሁሉ የሙሉ ቀንን ሆኖልሻል እናቴ ነው ራቴ ልብላ አሁን ደህና ነህ እሺ እንዬ እና እንዴት ነው አዱስን ቤት ለመዳችሁ ባይለምድስ እንዴ ዋናው ነፃነቱ ነው አይደል እንዴ ሄንሻ አልፈልግም እኔ ነፃነት አልፈልግም እዚህ ነው መኖር አልፈልግም እኔ ምን ቀንገም መለስ አልፈልግም እዚህ ነው መኖር አልፈልግም ካልሆነ ሬሳ ይወጣል እንጂ ከዚህ ቤት አልወጣም ወይ የዚህ ልጅ ቋንቋ ሬሳ አባዬ ይቅርታ አድርግልኝ አንተ እዚህ ቤት ራስ ነካ አንተ እዚህ ቤት ራስ ነካ ልብን ጥጋብ አሳብጦት ልብን ጥጋብ አሳብጦት ይቅርታ ተመልሻለሁ በል ይቅርታ ተመልሻለሁ አንተ የምትለውንም አረጋለሁ እሰማለሁ በጣም ጥሩ ይቅርታ አባዬ በቃ ጎበስ ይቅርብ ይያለሁ እንዬ እኔ አንበሳ ዋናው ከስተት መማር ነው እሺ አይዞ ሄድናተንም ይቅርታ በል እቀፊ በቃ ናበል ኑብሉ ኑበሉ ራትን ንብላ ሄዱ እዚህቾ ነው ተጥመለመለሽ ለምትመጪው እንጣጥን ጣጥ እዚህ በቀቱ እንዳይረሳው እኮ ነው አይ ብሉ እኔ ብሉ እሺ ጌታይ ብላ ተይ ጌታይ ነው ነገር የመጣው ብላ ቶቾን ያታስጨልኩ ሙሉ ቀን ነው እንደሚያጎርስ ካፍ ላይ ነው የሚነጥቆ ሲይ በስዬ እንደምንጥቀ እኔ ብላ ባይዬ እሺ ዋናው እናትና አባት ቤተሰብና ቤተሰብና ዋናው ቤተሰብ ነው ብለሻት ሳንቲ ከበላሽ ነው እሺ ሀሞት ያልፈሰሰም ማለት ያው ጃችን ይገባል ማለት እኮ ይሄ ነው የግዳፍ አውጥቶ አስተምሩኝ ብሎ መጠየቅ የለበትም እሱ ጀመረው እኛ ደግሞ ገፋንም በኋላ ያው እንዲማርበት ነው ዞሮ ዞሮ አው ገብቶ ነው ገብቶናል በስዬ ያው እኔ አንተ ላይ ስንት ይሞክረው ይል ክፍሉን ብላደርገው ምን ታረጋለህ ያሰገደች ክፍል ነው ደሞ ኮተቴን አስገባበታለሁ ብለህ እንዳትል እሱ ማ ያሰገረሽ ክፍል ነው ያለ ማን ነው ላይ አሰጉይ ሙሉቀን የምሳሳት ጥብቆ ይመጣ ይመስልሻል ራሱን ከቻለ በኋላ ለምን ብሎ ይመጣል እንዴት አላችሁ ውድ ቤተሰቦቼ እውነት በደንብ ነው የምትተዋወቁት ያው ካልጠይቃችኋል ሁሉም ብየኮ ነው ፈራው ድንገተኛ ስለሆነ መሰለኝ ደስታይ ጥፍ ድርብ አድርገዋል እጥፍ ድርብ
አንተን ስላስደሰትኩ እኔም ደስታ የጥፍ ድርብ ሆኖ አላባኝ ደባላላህ አሉ። ምንም አላማ የለውም የልጅ ስራ ነው የሚሰራው። ስመክረው ስዘክረው አምሽቼ ጥሎ ሄዷል። እና ብቻ ነው እንግዲህ? አዎ ለዛ ነው አመጣጤ። እሺ እና ምን ልርዳ? አባ አንተም ራስን ችለህ የምትወጣበት ጊዜ አሁን ነው። ምን? ደባል እንድትሆነኝ እየጠየቅኩ ነው። ጎሽ ደረሳችሁልኝ። እኔ እንደው ፈቅጃለሁ። ውይ አሁን ነው እልል ማለት።